ሰላም ጥና የተወደዳችሁ ተመልካቾቻችን ከይሳት አዲስ አበባ ዋናው ስቱዲዮ ነሆ የሰዓቱ ዜናዎች ተጀምረዋል ከዜናዎቹ ጋር የድነቃቸው ተሾመና መቤት አክሊሉ በምልክት ቋንቋ ደግሞ ዳዊት ጎሳይ አብረናችሁ ቆይታ እናደርጋለን እስከ ፈጻሚው ድረስ አብራችሁን ቆዩ ወደ ቀዳሚ ዜና ተሻግረናል የነዳጅ ዋጋ ጭማሪን ተከትሎ አላስፈላጊ ትርፍ ለማጋበስ አቅርቦቱን በሚያስተጓጉሉና እንደ አይነቱን አሻጥር መቆጣጠር ባቃጣቸው አካላት ቸልተኝነት ምክንያት ስራችንን እያጣን ነው ሲሉ ኢሳ ተዘዋሮ ያነጋገራቸው በአዲስ አበባ ከተማ የሚገኙ አሽከርካሪዎች ገለጹ በአብዛኛው ሰዓታችንን የነዳጅ ሰልፍ ይወስደዋል ያሉት ቅሬታ አቅራቢዎቹ የሚመለከተው አካል ጥብቅ ቁጥጥር በማድረግ ለችግሩ እልባት ሊሰጠው ይገባል ብለዋል መልክት ዮሐንስ ተጨማሪያለት ተመልካቾቻችን ከብራስ እስከ ም ማዲያው ድረስ የምትመለከቱት ብዛት ያለው መኪና ንዳጅ ለመቅዳት የተሰለፈ ነው ተዛውረን ጠይቀናቸዋል አዎ አይለኛ ሰልፍ አለ በብዙ በየቦታውን ሰልፍ ነው አሁን እዚህ ጋር ሁለት ሰአት ነው የተሰለፍኩት ሁለት ሰዓት ተሰለፍኩ እስካሁን ድረስ ያው ነዳጅ የለም እየተባለ ነበር አሁንም የለም ነው በየቦታው ከቃልጅ ነው የመጣሁት አሁን ድረስ እዚህ ድረስ አልነበረም ዋጋውም ተጨምሯል ወረፋም እንደምታዩ ነው ጠዋት ነው የመጣ ነው አንድ ሁለት ሰዓት ተሰልፈያል ፉ እንግዲህ አንድ ሰዓት አካባቢ ሆኖኛል እኔ ከተሰለፍኩኝ እና በሰልፍ ላይ ነው ያለሁት ስራ መስራትም አዎ አልቻልንም ማለት ነው ያለ ነው አላገኘንም እዚህ ብቻ አይደለም ሁሉም ቦታ ነው መጻ ቦታ አላገኘንም እንግዲህ ስራ ፈተን እዚህ ቁጭ ብለና ይህ ሰልፍ የቁጥጥር ማነስ ወይም ደግሞ የማዲያዎች ነዳጁን የመያዝ ችግር ነው እንጂ የዋጋ ጭማሪ ቢሆኖሮ ሰልፉን ምን አመጣው ይላል ስርጭቱ የማዲያዎቹ ችግር ይመስለኛል ይዙታል ስለሚይዙት ነው እንጂ አሁን ደግሞ ግን እስካሁን ተይዘዋል ጨመረ ከተባለ ደግሞ ከዚህ በኋላ ያለው እያንዳንዳቸው ሁሉም ወደ ስራ መግባት ያለባቸው ማዲያዎች ብዙ ና ከ60 ፐርሰንት በላይ ነው ያለው አዲስ አበባ ውስጥ ላይ ግን ስራው በትክክል የሚሰራ ስራ የሚቆጣጠር አካል የለም ማዳያዎች ያው ብዙ ጊዜ ሊጨምር ሲል ሁሌ ሰልፍ ይኖራል ገባሽ አለ ያው ስለሚይዙትም ሊሆን ይችላል አው ዋጋው እንኳን ተጨምሯል ዋጋ ከተጨመረ ደግሞ ቢያንስ ሰልፉ መቀነስ ነበረበት ሰልፉ ቢቀነስ እኛ ለስራ ሞላል ልኖራል ኦረዲ አሁን እኔ የወጣሁት 12 ሰዓት ጀምሬ ነው የወጣሁት እስካሁን ስራ ላይ ነበርኩ ግን በየቦታ የዞርኩ ነው የቆየውት ነዳጅ ቡንዲው ነው በቃ አብዛኛው ናቸው እዚህ ተሰልፎ ያገኘናቸው ሹፌሮች የራይድ የላዳ ሹፌሮች ናቸው እንግዲህ መተዳደሪያቸው ነው የነዳጅ እጥረት ስለገጠማቸው ከስራቸው ተስተጓግሎ ለችግር እንደተዳረጉ ነው የነገሩ ዋጋ ጭማሪማ ዋጋ ጭማሪ አሜን ብለን ኮ መጣን ዋጋ ጭማሪ ገባሽ ዋጋ ጭማሪ አሜን ብለን መጣን ግን ማግኘት ያለብን ህዝብ አገልጋይ ነኝ እኔ አሁን የራይድ ሹፌር ነኝ ግን የህዝብ አገልጋይ ነኝ እኔም ራሴ በዚህ ነው መተዳደረው ታይሜ ይሄ ስራ ነው ስለዚህ ለኔ አንድ ሰዓት ማለት ትልቅ ዋጋ አለ የኛ ስራ ጋር አይሄዱ ለዳዎቹ አሁን ድጎማ አይደረግላቸውም እየተባል ነው ያለ ነው ግን ከኛ ጋር ደግሞ በዛ ላይም ራይድ ስራው አጥፍቶታል ስራን እየሰራን አይደለም አሁን ደግሞ ነዳጅ ደግሞ የባሰ ቆመን ነው የምንውለው ማለት ነው ቤተሰቦቻችን እንዴት አድርገን ማተዳደር እንደምንችል አይታወቅም መንግስት የሚመለከተው አካል የህዝቡን እንግልትና ችግር ተረርቶ በሚችለው አቅም ሁሉ ችግሩን በአጭር ጊዜ እንዲፈታ ሲሉም አሳስበዋል የመንግስት አገልጋዮች ለእኛ ቃል የገቡትን የመንግስት አገልጋዮች በትክክለኛ ወረድ ብለ ወደታች እያዩ ስራቸውን በአግባቡ ለእኛ እንኳን እንባያዝኑ ለገቡት ቃልና ለእግዚአብሔር ናቸው ብለው እንዲሰሩ ነው ምለው ነገር ከዚሁ ጉዳይ ጋር በተያዘ የትራንስፖርት አገልግሎቱን በሚያስተጓጉሉ የህዝብ ትራንስፖርት ሰጪ አሽከርካሪዎች ላይ እርምጃ ይወሰዳል ሲል የአዲስ አበባ የትራንስፖርት ቢሮ አስታወቀ ከነዳጅ ዋጋ ማስተካከያ ጋር ተያይዞ አገልግሎቱን በተገቢው መንገድ በማይሰጡ የህዝብ ትራንስፖርት አገልግሎት ሰጪዎች ወይም የትራንስፖርት አገልግሎት በሚያቋርጡ ተሽከርካሪዎች ና አሽከርካሪዎች ላይ እርምጃ እንደሚወስድ የአዲስ አበባ ትራንስፖርት ቢሮ አስታውቀዋል የአዲስ አበባ ትራንስፖርት ቢሮ የኮሚኒኬሽን ጉዳዮች ዳይሬክተር እጸገነ ለማንነት አበበ ለኢቢሲ እንደተናገሩት ማንኛውም የህዝብ ትራንስፖርት አገልግሎት ሰጪዎች ሸገር የብዙን ትራንስፖርት ድጋፍ ሰጪዎችን ጨምሮ በተመደቡበት የስምሪት መስመር በመገኘት የተቀመጠው የታሪፍ መጠን ብቻ አገልግሎቱን መስጠት ይገባቸዋል ብለዋል በጥናት መመለስ የሚገባቸው ጉዳዮች ካሉም ቢሮ አሰራሩን በመፈተሽ በሂደት ምላሽ እንደሚሰጥ አመልክተዋል በሸገር የብዙን ትራንስፖርት አገልግሎት በኪራይ ውል አገልግሎት የሚሰጡ ድጋፍ ሰጪዎች ከቢሮ ጋር በገቡት ውል መሰረት ትራንስፖርት አገልግሎት የማይሰጡትን ቢሮ ከስምምነት ውል ውጪ እንደሚያደርጋቸው አውቀው ወደ ነበሩበት መስመር በፍጥነት እንዲገቡና ስራቸውን እንዲሰሩም ቢሮ ጥሪ አስተላልፏል ከነዳጅ ዋጋ ጭማሪ ጋር ተያይዞ ህብረተሰቡን ከታሪፍ በላይ በሚያስከፍሉ መስመር በሚያቆራርጡ የመስመር ታፔላ በማይሰቅሉ ከይታ ውጪ በሚያደርጉ ታሪፍ በማይሰቅሉ በማይለጥፉ አሽከርካሪዎችን ከተፈቀደላቸው አገልግሎት ውጪ የሚያውሉ የህዝብ ትራንስፖርት ሰጪ አሽከርካሪዎች ካሉ ከወዲሁ ጥብቅ ጥንቃቄ በማድረግ ስራቸውን በተገቢ መንገድ ማህበረሰቡን እንዲያገለግሉ ጠይቋል ቢሮ ህግና መመሪያዎችን ተከትሎ በማይሰሩ የህዝብ ትራንስፖርት አገልግሎት ሰጪ አሽከርካሪዎች ላይ የማያዳግም እርምጃ እንደሚወስድም አስጠንቅቋል የሲሚንቶ ፋብሪካዎች ምርቶቻቸውን የሚያከፋፍሉላቸውን ወኪሎች ከገበያ ስርዓት ውስጥ አስወጥተው ምርታቸውን በቀጥታ እንዲሸጡ ንግድና ቀጠናዊ ትስስር ሚኒስቴር አዘዘ ሚኒስትሩ ለአስር የሲሚንቶ ፋብሪካዎች በጻፈው ደብዳቤ ፋብሪካዎቹ ያስወጧቸውን የሲሚንቶ አካፋፋይ ኤጀንቶች ብዛትና ስም ዝርዝር በደብዳቤ እንዲያሳውቁም አሳስበዋል ባለፈው ሳምንት ሐሙስ ሚያዝያ 21 ቀን 2014 ዓ ም የተጻፈውና በሚኒስቴር ደኤታው ሐሰን ሙሐመድ የተፈረመው ደብዳቤ በሲሚንቶ ፋብሪካዎች በኤጀንትነት ተመልምነናል የሚሉና የጅምላ ንግድ ፈቃድ የያዙ ነጋዴዎች ሲሚንቶን ለሌሎች ጅምላ ነጋዴዎች እየሸጡ ስለመሆናቸው መታወቁን ያስረዳል ይህም ጅምላ ከጅምላ የሚደረግን የጎንዮሽ ንግድ የሚከለክለውን የንግድ ምዝገባና ፈቃድ አዋጅ ቁጥር 980 ህዝባር 2008 እንደሚጠስ በደብዳቤው ላይ ተገልጿል ስለሆነም ፋብሪካዎቹ ደብዳቤው ከደረሳቸው ቀን ጀምሮ የሲሚንቶ ፋፋይ ኤጀንቶችን አስወጥተው ለሚኒስትሩ እንዲያሳውቁም ታዘዋል ሪፖርተር ያነጋገራቸው የንግድና ቀጠና የተሰሰር ሚኒስቴር ዴኤታው አቶ ሀሰን ሚኒስትሩ ሲሚንቶ ላይ ያለውን የግብይት ሰንሰለት ለማሳጠር እየሰራ መሆኑን ገልጸው ኤጀንቶች የግብይት ሰንሰለቱን ከሚያራዝሙት አንዱና በህግም የማይደገፉ መሆናቸውን አስታውቋል አክሎም ከሁን በኋላ ሲሚንቶ ለማከፋፈል ኤጀንቶችን የሚጠቀም የሲሚንቶ ፋብሪካ ከተገኘ ጠብቅ የሆነ እርምጃ እንደሚወሰድ ገልጸዋል የተሻለች ሀገር ኢትዮጵያን ማውረስ እንድንችል እያንዳንዱ ኢትዮጵያዊ የበኩሉን ትብብር ሊያደርግ ይገባል ሲል የብሔራዊ ማክሮ ኢኮኖሚ ምክር ቤት ጥሪ አቀረበ ምክር ቤቱ በወጣው መግለጫ ጥረታችን የኢኮኖሚው ተግዳሮቶችን ከመቋቋም አልፎ ወደ ማሸነፍ የሚያሸጋግር መሆን አለበት ብሏል መንግስት የግሉ ክፍለ ኢኮኖሚ ምሁራንና ህዝቡ ሁሉም የየድርሻቸውን መወጣት ከቻሉ በእርግጥም ጥረታችን ፍሬ ማፍራቱ አይቀርም ሲል ምክር ቤቱ አመላክቷል የብሔራዊ ማክሮ ኢኮኖሚ ምክር ቤትን መግለጫ ቃል ኪዳን ይጥና እንደሚከተለው ያቀርበዋል ትክታት ለንመለስ በጠቅላይ ሚኒስተር ጽህፈት ቤት የብሔራዊ ማክሮ ኢኮኖሚ ምክር ቤት የ2014 በጀት ዓመት የ9 ወራት የኢኮኖሚ አፈጻጸም በማስመልከት መግለጫ አውጥቷል የማክሮ ኢኮኖሚ ምክር ቤቱ በመግለጫው የበጀት ዓመቱን የዘጠኝ ወራት አፈጻጸም ሁኔታዎች በገመገመበት ወቅት የሀገሪቱ ኢኮኖሚ የሀገር ውስጥና የውጭ ጫናዊ ፈተና ሆነውበት እንደነበር ገልጿል ለአብነትም ጦርነት የዲፕሎማሲ ቀውስ በኢኮኖሚው ላይ አሳድረው ጫና እንዲሁም በሀገሪቱ የተለያዩ አካባቢዎች ያጋጠመው ድርቅና እሱን ተከትሎ ባጋጠመው የህዝብ ረአብና የእንስሳት ሞት ኢትዮጵያን ብዙ እንዳሳጣ ጠቁመዋል በመጀመሪያዎቹ ሁለት ሩብ ዓመታት ላይ የተመዘገበው እድገት ላይ በመንተራስ የአመቱ ጠቅላላ አገር ውስጥ ምርት በአማካይ በ6 ነጥ6 በመቶ እድገት እንደሚኖረው ይጠበቃል ያለው ምክር ቤቱ እድገቱ ከምናው ጋር ሲነጻጸር መጠነኛ ጭማሪ አለው ብሏል ለዚህ እድገት መመዝገብ በዋነኛነት በግብርናው ዘርፍ በተለይም በሰብል ምርት ላይ የታየው እመርታ ተጠቃሽ መሆኑን ምክር ቤቱ በመግለጫው አንስቷል የባንኮች አጠቃላይ ቁጠባ መጠን ከባለፈው አመት ተመሳሳይ ወጥ ጋር ሲነጻጸር በ25 በመቶ በማደግ 16 ትሪሊዮን ብር እንደደረሰና ይህም ከፍተኛ ብድርን ለግሉ ዘርፍ ማቅረብ እንዲችል እንዳደረገው የብሔራዊ ማክሮ ኢኮኖሚክ ምክር ቤት ገልጿል በበጀት አመቱ ከውጭ ንግድ ወደ 3 ቢሊዮን ዶላር የሚጠጋ የውጭ ምንዛሬ በመገኘቱ የሚጠበቅበትን የውጭ ዳቅ ክፍያ በአግባቡ ለመክፈል እንዳስቻለውም አስታውቋል የማክሮ ኢኮኖሚክ ምክር ቤቱ የ 9 ወራቱ የውጭ ምንዛሬ ግኝት ከእቅዱ አንጻር በመጠኑ ዝቅ ያለ ቢሆንም ሀገሪቱ ላይ ካጋጠሙ ችግሮች አንጻርና ከአምናው ተመሳሳይ ጊዜጋ ሲነጻጸር ጭማሪ የታየበት መሆኑም አይካድም ብሏል ባለፉት ዘጠኝ ወራት ውስጥ 14 ሚሊዮን ገደማ ለሚሆኑ ዜጎች የሥራ ዕድል ተፈጥሯል ብሏል ከዚህ ውስጥ በሀገር ውስጥ የተፈጠረው የስራ ድል ሰፊውን ቁጥር ቢሸፍንም ሙያዊ ስልጠና ወስደው በውጭ ሀገራት ማለትም በኳታር በዮርዳኖስ እና በተባበሩት የአረብ ኤሚሬቶች የስራ ድል የተመቻቸላቸው ዜጎች ቁጥር ቀላል የሚባል እንዳልሆነም ነው የብሔራዊ ማክሮ ኢኮኖሚክ ምክር ቤት የገለጸው ምክር ቤቱ በመግለጫው አሁን በኢኮኖሚ ውስጥ ከፍተኛ የሆነ ፈተና እየገጠመ ያለው ከዋጋ ግሽበት ጋር በተገናኘ እንደሆነና ካምናው የሚያዚያ ወርጋ ሲነጻጸር የዋጋ ግሽበቱ ነ6 በመቶ መድረሱን በመግለጽ ነገሩን ይበልጥ ከባድ የሚያደርገው ከፍተኛ የዋጋ ግሽበት እየተመዘገበ ያለው የምግብ ነክ ሸቀጦች ላይ በመሆኑ ነው ብሏል ባለፉት ሶስት ዓመታት የዋጋ ግሽበትን ወደ ነጠላ አሀዝ ለማውረድ በርካታ እርምጃዎች እንደተወሰዱና በሀገር አቀፍ ና አለም አቀፍ ሁኔታዎች ምክንያት ጥረቱ በቂ ውጤት ሳያመጣ መቅረቱን ገልጿል በዚህም የዋጋ ገሽበቱና ና የኑሮ ውድነቱን ለመቆጣጠር በመንግስት በኩል በርካታ የኢኮኖሚ ፖሊሲ ማሻሻያዎችንና ና ተጨባጭ ተግባራት እንደዚሁም አስተዳደራዊ እርምጃዎች እየተወሰዱ እንደሆነ መንግስት የግሉ ክፍለ ኢኮኖሚ ምሁራን ና ህዝቡ ሁሉም የድርሻቸውን እንዲወጡ ጥሪ አቅርበዋል ዜጎችን አፍኖ የመውሰድ ተግባር በህገ መንግስቱ የተደነገጉ መሰረታዊ የሰብአዊ መብቶችን የሚጥስ መሆኑ ተጠቆመ ጠበቃና የሰብአዊ ተሟጋች የሆኑት አቶ አለልኝ ምህረቱ መንግስት ዜጎችን ያለማፈን እና እንዳይታፈኑ የመጠበቅ ግዴታ ተጥሎበታል በማለት ኃላፊነቱን የማይወጣ ከሆነ በመንግስትና በዜጎች መካከል የተገባውል ፈራሽ እንደሚሆንም አመልክተዋል መንግስት ኃላፊነቱን በአግባቡ የማይወጣ ከሆነ ዜጎች ራሳቸውን ወደ መከላከል በመግባት ስርዓት አልበኝነት ሊፈጠር እንደሚችል ማስጠንቅቋል ዘገባውን አጎናፍር ገዛኝ እንደሚከተል ያቀርበዋል ሲቪል ለብሰው በታጠቁ አካላት ዜጎችን አፍኑ መውሰድ ከቅርብ ጊዜ ወዲህ እየተባባሰ መጥቷል መንግስት ስለማፈኑም ሆነ ስለታፈኑት ዜጎች አቤቱታ ሲቀርብለት ባላይና ባልሰማ እያለፈ ነው በርካታ ስረኞች ፈቶ ከእንግዲህ አፈናና ህገ ወጥ ስር ያለው መንግስት አሁን አሁን ዜጎች ከበፊቱ ስርዓት በባሰ መልኩ አፈናና ስር እየተካሄደ ነው በማለት ቅሬታቸውን እያቀረቡ ነው ጠበቃና የሰብአዊ መብት ተሟጋቹ አቶ አለል ምህረቱ መንግስት ዜጎችን እ እንዲያፈን መውሰዱ መጥፎ ልምምድ ነው የህገ መንግስቱን መሰረታዊ የሰብአዊ መብት ድንጋጌዎችንም የጣሰ መሆኑንም ያረጋግጣሉ ህግ ትእዛዝ ወይም ህግ በሚፈቅደው ስነስርዓት መሰረት ሳይደረግ የሚወሰድ ከሆነ ቢያንስ ሶስት መሰረታዊ የሰብአዊ መብት ጥሰቶች ይፈጸማሉ አንደኛ ህገ መንግስት የሰጠው መብት አለ ማንም ሰው ከየትኛውም ቦታ ላይ በየትኛውም በማንኛውም ምክንያት ቢሆን ታፍኖ አይወሰድም የሚል የህገ መንግስት መብት አለ ያ ህገ መንግስት ተጣሰ ማለት ነው ሁለተኛ ማንም ሰው በተያዘ ቢያንስ በአርባ ስምንት ሰዓት ውስጥ ወደ ፍርድ ቤት መቅረብ አለበት ይላል ይህም የህገ መንግስት መብት ነው ይህም ይጣሳል ማለት ነው በሶስተኛ ደረጃ ሰው በወንጀል ሲጣጠር ጉዳዩ በፍርድ መታየት አለበት እንጂ ከፍርድ ውጭ ሊታያ ይገባም የሚል ሌላም የህገ መንግስት ደንጋ አለ ይሄም ይጣሳል ማለት ነው ሶስት መሰረታዊ ህገ መንግስት ድንጋዎች ይጣሳሉ በርካታ የሰብአዊ መብት ሰቶች ደግሞ በዛ ውስጥ ይፈጸማሉ ጠበቃና የሰብአዊ መብት ተሟጋቹ እንደሚሉት መንግስት ዜጎችን እንዳያፍንና በሌላና አካልም እንዳይታፈኑ የመጠበቅ ግዴታ ተጥሎበታል ይሁን እንጂ የተቋቋሙት ተቋማት የተጣልባቸውን ሀላፊነት በአግባቡ እየተወጡ አይደለም ብሔራዊ ድን ተቋሙ አላግባብ የሆነ ስራ የሚሰራ ከሆነ የሚያፍን ከሆነ ወይም ሌሎች የዜጎችን ደህንነት የማያስጠብቅ ከሆነ ብሔራዊ ድህንነት ተቋም በአንድ ሀገር ደረጃ ሲቋቋም ለመንግስት ነገር ለመስራት አይደለም የመጀመሪያ ስራው የህዝብ ደህንነት መጠበቅ ነው ስለዚህ እዛ ቀጥሎ ብሔራዊ የደህንነት ተቋም የሚሰጠውን መረጃ ይዞ ደግሞ ቅድሚያ የሰዎችን ደህንነት መጠበቅ ያለበት ፖሊስ ነው የአካባቢው ፖሊስ ማለት ነው እንዲህ አይነት ሰው ተሰውሯል ከተባለ የመጀመሪያ ፈላጊ መሆን ያለበት አካባቢ ህግ ነው እዛ ቀጥሎ ያለው ወደ ፍርድ ቤት የሚሄድ ነገር ነው ፍርድ ቤት በፍርድ ቤት ስነስርአት የሚፈሰም ነው እና ዜጎችና መንግስት በገቡት ውል የመንግስት የመጀመሪያ ሀላፊነት የዜጎቹን ደህንነት ማስጠበቅ ነው መንግስት ሀላፊነቱን የማይወጣ ከሆነ ግን ዜጎች ራሳቸውን ወደ መከላከል ይገባሉ ይህም ስርዓት አልበኝነት ሊፈጥር እንደሚችል አቶ አለልኝ ያስጠነቅቃሉ ከህግ በማይፈቅደው አኳንታ ብሎ የሚወሰድ ከሆነ ስራት አለሚነት ሊከሰት ይችላል ምክንያቱም ሰው ራሱን መከላከል ሊጀምር ይችላል ለምሳሌ ካሁን በፊት በሁለት ስምንት ዓመተ ምረት የኮኔሌ ልደመቀ አድራጎት ማለት ነው አሁን እሱ ሰልፍ ዲፌንስ የሚባለው ወይም ራሱን መከላከል ነው ልታገለግለኝ ነው ደህንነት ልጠብቅ ነው የዜጎችን ደህንነት ልጠብቅ ነው ብሎ ነው ነው የሚሰጠው ስለዚህ መንግስት ሀላፊነቱን ባልተወጣ ጊዜ ህዝብ ደግሞ ድምፁን የመንፈግ መብት አለው አይደረግም ፕራክቲካሊ አሸጋሪ ነው የሚሆነው ኢትዮጵያ ውስጥ እንጂ ህዝብ እንዲህ በሆነ ጊዜ እኮ ድምፁን የመንፈግ መብት አለው እንደ አይነት ነገር እንዳይደገም መንግስት ጥንቃቄ ማድረግ እንዳለበት ነው የማስበው ኢዜማ በመጪው ሰኔ 11 ና 12 ቀን 2014 ዓ.ም. የከፍተኛ አመራሮችን ምርጫ እንደሚያከናውን አስታወቀ ፓርቲው በጠቅላላ ጉባኤ ዝግጅት ዙሪያ በሰጠው መግለጫ በመጪው ሰኔ 11 ና 12 ቀን 2014 ዓ.ም. አንደኛ መደበኛ ጉባኤውን በሚያደርግበት ጊዜ በፓርቲው ደንብ መሰረት በጉባኤው የከፍተኛ አመራሮችን ምርጫ እንደሚያከናውን ገልጿል ጉባኤው የሚቀርብለትን የውሳኔ ሀሳብ ቅድም ያልኳቸውና ሀሳቦች ጠቅሰን ይህን ጉዳይ እናቀርብለታለን። ጉባኤው በሚሰጠን አቅጣጫ መሰረት የመሪ ምርጫ ይደረጋል ማለት ነው የሊቀመንበር እና ሌሎቹ ግን ተርም ነው ሊቀመንበር የመጀመሪያውን ጨርሷል በቀጣይ ተወዳድሮ ነው የሚመረጡ ፀሐፊም በተመሳሳይ ነው የፋይናንስ ኃላፊም በተመሳሳይ ነው ስለዚህ የሚሆነው እንግዲህ የመሪ ምርጫን በተመለከተ ለጉባኤ በሚቀርብ የውሳኔ ሀሳብ መሰረት የሚመረጥ ይሆናል ሀገሪቱ ሰላማዊ የተጠበቀ ማህበራዊ ፍትህ የሰፈንባት የዜጎች ሰብአዊና ዲሞክራሲያዊ መብቶች የሚከበሩባትና የዜጎች ኢኮኖሚያዊ ጥቅም የሚጠበቅባት ሀገር እንድትሆን የመሻት ጽኑ እምነት ይዞ የተመሰረተው ፓርቲው ከተመሰረተ ሶስት ዓመታትን እንዳስቆጠረ በዚህ ወቅትም ተገልጿል በቀጣይ እስከ ጉባኤው መዳረሻ ቀናትና ጉባኤው በሚካሄዱባቸው ቀናት ውስጥ ይደረጋሉ ያላቸውን ተግባራት ፓርቲውም ገልጿል ይህ በተገቢው ሁኔታ እንዲከናወን በቀጣይ እስከ ጉባኤ መደራሻ ቀናትና ጉባኤ በሚካሄድባቸው ቀናት ውስጥ የተቋቋሙት ኮሚቴዎችም ሆነ ሌላ በህገ ደንቡ መሰረት ኃላፊነት የተሰጣቸው አካላት ቀጣዮቹን አንኳር ተግባራት የሚያከናውኑ ይሆናል የምርጫ ቅስቀሳ ማከናወኛ የስነስርዓት መመሪያ ማዘጋጀትና ማጸደቅ የምርጫ ማከናወኛ ስርዓት ማዘጋጀትና ማጸደቅ የጉባኤ ተሳታፊዎችን ማንነትና አድራሻ የምርጫ ክልሉ እንዲሁም ያለ ድምፅና በድምፅ በህገ ደንብ አንቀጥ አንቀዝ ቁጥር 3 መሰረት የመሳተፍ መብት ከተሰጣቸው የፓርቲ አካላት ማሰባሰብ ጉባኤውን ለማከናወን የሚያስፈልጉ ልዩ ልዩ ግብአቶችን ማሟላት በመጨረሻም በሰኔ 11 ና 12 ቀን 2014 ዓ ም ጉባኤውን እጅግ በተሳካና በደመቀ ሁኔታ ማካሄድ የሶማሌ ክልል ልዩ ኃይልና የመረጃና ደህንነት አገልግሎት አባላት ባደረጉት የጋራ ዘመቻ አሸባሪው አልሸባብ በድንበር አካባቢ የቀበረው በርካታ የጦር መሳሪያ በቁጥጥር ስር አለ በሶማሌ ክልል አፍዴር ዞር ከሶማሊያ ድንበር አካባቢ የተሰማሩ የሶማሌ ክልል ልዩ ኃይል አባላትና የመረጃ አካላት በባይሬ ወረዳ በደዊ ቀበሌ አሸባሪው አልሸባብ ያከማቻቸው በርካታ የጦር መሳሪያ ከስምንት ተጠርጣሪዎች ጋር በቁጥጥር ስር አውሉ ብሏል በዘመቻው 50 ኤኬ 47 ወይም ክላሽንኮቭ 10 አርፒጂ መሳሪያዎችና ከ50 በላይ ሽጉጦች እንዲሁም በርካታ ጥይቶች መያዛቸውን የክልሉ ኮሚኒኬሽን ቢሮ መረጃ ያመለክታል አሸባሪው አልሸባብ በሁለቱ ሀገራት ድንበር ላይ የደበቀው የጦር መሳሪያ የሽብር ጥቃቶች ሊፈጸምባቸው እንደነበርም ነው የተመላከተው ኢላማ የተደረጉ አካባቢዎችም ምርመራ የተደረገባቸው መሆኑም ተገልጸዋል የኢትዮጵያ የሃይማኖት ተቋማት ጉባኤ ከጎንደር ከተማ የሃይማኖት አባቶችና ነዋሪዎች ጋር ውይይት አካሂደዋል በውይይት መድረኩ የቅዱስ ሲኖዶስ ዋና ጸሐፊ ብፁ አቡነ ዮሴፍ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ ና የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ፕሬዚዳንት ፓስተር ጻዲቁ አብዶ እንዲሁም የተለያዩ አካላት ተገኝተዋል የኢትዮጵያ ሃይማኖት ተቋማት ጉባኤ ጠቅላይ ጸሐፊ ቀሲስ ታጋይ ታደለ በመድረኩ መክፈቻ ላይ ባደረጉት ንግግር መድረኩ የአማኞች ሀገር የሆነችው ሀገራችንን የእምነቷን በረከትና በአብሮነት የታነጸውን ማህበረሰብ በመበተን ለማጥፋት ጠላቶች በርትተው እየሰሩ ስለመሆኑ የጎንደሩ ክስተት ማሳያ ነው ብለዋል በየትኛውም የሃይማኖት አስተምሮ አይደለም ወንድምና ወዳጅን ጠላትን መውደድ ቢራብ ማብላት ቢወድቅ ማንሳት ብቻ መር ሆኖ ለአማኞች ከአምላካቸው መታዘዙን ገልጿል እንደ የኢቢሲ ዘገባ ከዚህ ያለፈ የትኛውም አይነት መጥፎ ድርጊት ሃይማኖታዊ መሰረት የሌለው በመሆኑ የጠላት መጠቀሚያ ከመሆን ለመላቀቅ የችግሩ ምንጭና ያስከተለው ጉዳት ላይ በመምከር መፍትዎችን ማስቀመጥ እንደሚገባም ጠቁመዋል የውጭ ዜና የአውሮፓ ህብረት ለዩክሬን እየሰጠ ባለው ያልተገደበ ድጋፍ እዳ ውስጥ ሊገባ እንደሚችል ተገለጸ የአውሮፓ ህብረት የዩክሬን መንግስትን ለመደገፍ 15 ቢሊዮን ዩሮ በቦንድ ስም ለመልቀቅ እያሰበ ነው ተብሏል የአውሮፓ ህብረት በኬቭ የሚፈለገውን የመንግስት የስራ ማስኬጃ ወጪዎች ቢያንስ ለሶስት ወራት ለመደገፍ አቅዷል ሲል ፖለቲኮ የአውሮፓ ዲፕሎማቲክ ምንጮችን ጠቅሶ ዘግቧል ይህ በእንዲህ እንዳለ የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፕ ቦሬል ዩክሬንን መልሶ ለመገንባት ሌላኛው አማራጭ በአሁኑ ጊዜ በአውሮፓ ህብረት ማዕቀብ የተጣለበትን የሩሲያ የውጭ ምንዛሬ ክምችት መውረስ ነው ሲሉ ተናግረዋል ሃይማኖት ደስታ ጉዳዩን ተመልክቶታል ሩሲያ በዩክሬን ልዩ ወታደራዊ ዘመቻ መውሰድ ከጀመረች አንስቶ በቢሊዮን የሚቆጠር የገንዘብ ድጋፍ በማድረግ እንዲሁም ወታደራዊ እርዳታን ባልተገደበ መልኩ ለዩክሬን እያደረገ የሚገኘው የአውሮፓ ህብረት ለዩክሬን እየሰጠ ባለው ያልተገደበ ልገሳ ዳ ውስጥ ሊገባ እንደሚችል ተገልጿል የአውሮፓ ህብረት የዩክሬን መንግስትን ለመደገፍ ለኮቪድ-19 ተጠቂዎች ድጋፍ ለመስጠት የተቋቋመውን ፕሮጀክት በመጠቀም 15 ቢሊዮን ዩሮ በቦንድ ስም ለመልቀቅ እያሰበ መሆኑ ተገልጿል የአውሮፓ ህብረት በኬብ የሚፈለገውን የመንግስት የሥራ ማስኬጃ ወጪዎችን ቢያንስ ለሶስት ወራት ለመደገፍ አቅዷል ሲል ፖለቲኮ የአውሮፓ ዲፕሎማቲክ ምንጮችን ጠቅሷል ዘግቧል የዩክሬን ፕሬዝዳንት ቮሎድሜር ዜሌንስኪ ለዓለም አቀፉ የገንዘብ ድርጅት አይኤምኤፍ ለደሞዝ ለጥሮታና ለሌሎች የመንግስት ወጪዎች በወር 7 ቢሊዮን ዶላር እንደሚያስፈልግ ተናግረዋል ዩኤስ በድምሩ ሲሶን ለሚቀጥሉ ሶስት ወራት ለማቅረብ ቃል ገብታለች ፖለቲኮ እንደዘገበው የአውሮፓ ህብረት በዚህ ልዩ የቦንድ ስርዓት ልዩነቱን ለማስተካከል አስቧል የአውሮፓ ህብረት ኮሚሽን ስለ ቅዱ ከቀናት በፊት ለአባል ሀገራቱ አምባ አደሮች ማብራሪያ መስጠቱንም የዜና ውታሩ ዘግቧል የአውሮፓ ህብረት አባል ሀገራት እንደ ዋስትና በመጠቀም እዳን መስጠትንም ያካትታል መር ግብሩ ሹር በተሰኘ መንገድ የተዋቀረ ነው ፕሮግራሙም በኮቪድ-19 ወረርሽ ምክንያት ስራቸውን ላጡ የአውሮፓ ህብረት ዜጎች 100 ቢሊዮን ዩሮ ድጋፍ ለማሰባሰብም ይጠቅማል ይህ ዳም ከአምስት እስከ 30 ዓመታት ባለው ጊዜ ውስጥ በቦንድ መልክ ዋስትና የሚቀየር ይሆናል ተብሏል እቅዱ በግንቦት 18 መጀመሪያ ላይ ይፋ ሊሆን እንደሚችልም ተገልጿል ኦስትሪያ ጀርመን ግሪክ ለዚህ እንደ አማራጭ ምንጭ ተጠይቀዋል እንደ ጃፓን ኖርዌይ ና እንግሊዝ ያሉ የአውሮፓ ህብረት አባል ያልሆኑ ሀገሮችም በዚህ ተግባር ተጨምረው የአውሮፓ ህብረትን ከዳ ሸክሙ እንዲንሰራራ ያደርጋሉ ተብሎ ይጠበቃል ፈረንሳይ የአውሮፓ ህብረት ሀገራት መሪዎች በግንቦት ወር መጨረሻ በሚደረገው የመሪዎች ስብሰባ ላይ በችግሩ ላይ እንዲወያዩ ሀሳብ አቅርባለች ይህ በእንዲህ እንዳለ የአውሮፓ ህብረት የውጭ ፖሊሲ ኃላፊ ጆሴፍ ቦሬል ዩክሬን መልሶ ለመገንባት ሌላ አማራጭ አቅርበዋል አማራጩም በአሁኑ ጊዜ በአውሮፓ ህብረት ማዕቀብ የተጣለበትን የሩሲያ የውጭ ምንዛሬ ክምችት መውረስ ነው ቦሬል ዩናይትድ ስቴትስ ከአፍጋኒስታን ከወጣች በኋላ ታሊባን ስልጣኑን ሲረከብ ዋሽንግተን የአፍጋኒስታን ማዕከላዊ ባንክ ገንዘቦችን የመውሰዷን ምሳሌ አመላክቷል የሩሲያ ንብረቶችን በተመሳሳይ መንገድ መጠቀም እንደሚቻል ቦሬል ለኤፍቲ በሰ የሰጡት ቃለ መጠይቅ ተናግሯል ዜና የሩሲያ የተፈጥሮ ጋዝን ወደ ህብረቱ አባል ሀገራት ሙሉ ለሙሉ እንዳይገባ ለማድረግ የሚያስችለውን ስድስተኛውን ዙር ማዕቀብን በሩሲያ ላይ ለመጣል አስቸጋሪ ውይይት እየተደረገ ይገኛል በተለይ ስሎቫኪያና ሃንጋሪ በከፍተኛ ሁኔታ በሩሲያ ላይ ሊጣል የታሰበውን ስድስተኛውን ዙር ማዕቀብን እያወገዙ ይገኛሉ ዋነኛ ምክንያታቸው ደግሞ ሁለቱም ሀገራት በከፍተኛ ሁኔታ ከሩሲያ ከሚያስገቡት ነዳጅ ላይ ዋነኛ ጥገኛ ስለሆኑ ማለት ነው በዚህ ረገድ አውሮፓ ህብረት ቼክ ሪፐብሊክን ጨምሮ ሁለቱ ሀገራት ላይ እስከ 224 እገዳው እንዲዘገይ እንደሚያደርግም ተዘግቧል ተመልካቾቻችን አሁን ደግሞ እያስገረሙ የሚያዝናኑን መረጃዎቻችን እናካፍላችሁ በሀገራችን ባሉ የህክምና ተቋማት የሚሰጠው አገልግሎት ለተማሚው አንዳንድ ጊዜ ትክክለኛ መፍትሄ ሲያስገኙ አይስተዋልም ምናልባትም ለመኪና አደጋ የላብራቶሪ ምርመራ ሲታዘዝ ለድንገተኛ ህመም የአስክሬን ማድረቂያ ሲወጋ አይተውና ሰምተው ባለማወቅ ነው ብለው ታዝበው አልፈውት ይሆናል ዛሬ ግን ከወደ ቬንዙዌላ አንድ የህክምና ባለሙያ የወሊድ መከላከያ ለመውሰድ ለሚመጡ በርካታ ታካሚዎች የኤሊፖፕ ከረሜላ እንጨት ቆዳቸው ውስጥ በመትከሉ በቁጥጥር ስር ስለዋለው ዶክተር እንንገራችሁ ምስል ተጨማሪያላት በሀገራችን ባሉ የህክምና ተቋማት የሚሰጠው የህክምና አገልግሎት ለታማሚ አብዛኛውን ጊዜ ትክክለኛ መፍትሄ እያስገኙ አይደለም ምናልባትም ለመኪና አደጋ የላብራቶሪ ምርመራ ሲታዘዝ ለድንገተኛ ህመም የአስክሬን ማድረቂያ ሲወጋ አይተውና ሰምተው ባለማወቅ ነው ብለው ታዝበው አልፈውት ይሆናል በሀገራችን ያሉ ሆስፒታሎች አብዛኞቹ የሰው ህይወት ሲያልፍባቸው አንዳንዱ እውቀት ሳይኖራቸው በአስተተኛ መረጃ ስራው ላይ የሚቀጠሩ ሰዎችን እንደ ምክንያት ያቀርባል አንዳንዱ ደግሞ በሀገራችን ያለው የስራ ቸልተኝነትና የገንዘብ ወዳድነት ነው ሲል ይተቸዋል ከወደ ቬንዣላ የሰማነው ዜና ግን ባለማወቅ ሳይሆን ሆን ብሎ ሰዎችን በህክምና ስም ሲያጭበረብር የነበረ ዶክተር በቅጥጥር ስር መዋሉን ይነግረናል ምንም አይነት የህክምና ትምህርት ያልነበረው ሎፔዝ የህክምና ዲግሪውን በማጭበርበር በላ ቪክቶሪያ ና ማራካይ ቬንዥዋላ በሚገኙ ጤና ጣቢያዎች ውስጥ ሀሰተኛ መረጃዎችን በማሰራት ስለ ጤና የሚያውቃትን ትንሽ መረጃ በመጠቀም በዶክተርነት ሲያገለግል ቆይቷል ይህ ግለሰብ የቬንዣላ ተወላጅ ሲሆን የፕላስቲክ የሎሊፖፕ እንጨቶችን በመትከልና የላቁ የእርግዝና መከላከያ መሳሪያዎችን በማጭበርበር ተጠርጥሮ መያዙ በርካቶች ዘንድ ግርምትን ፈጥሯል የ ምንት ዓመቱ ዳንኤል ሎፔዝ ከፍተኛ ገንዘብ በማስከፈል የእርግዝና መከላከያ በርካታ ሴቶችን በማታለል ቀላል የሊፖፕ ከረሜላ እንጨቶችን በቆዳቸው ስር በመትከል ሲሰራ የቆየ ቢሆንም የእርግዝና መከላከያውን ወስደው በጸነሱ ሴቶች ሀሳቡ ብዙ ሳይጓዝ ተደናግፏል ሎፔዝ ይህንን አጋጣሚ በመጠቀም ከእርግዝና መከላከያ መሳሪያ ጋር የሚመሳሰሉትን የከረሜላ እንጨቶችን በመጠቀም ክንዳቸው ውስጥ ሲተክል ቆይቷል የሎፔዝ የማይታመን ማጭበርበር ለመጀመሪያ ጊዜ የተጋለጠው በማህበራዊ ሚዲያ ላይ በርካታ ሴቶች የእርግዝና መከላከያውን ወስደው ነገር ግን መፀነሳቸው እንዳስገርማቸው መግለጻቸውን ተከትሎ ራፋኤል ቺርኖስ የተባለ ትክክለኛ ዶክተር ሴቶቹን በማነጋገር የወሰዱት መከላከያ ከየት እንደሆነ ጠይቆ ግለሰቡን መመርመር ይጀምራል ቺርኖስ የዶክተር ጆሲዳን ኤ ሎፔዝ ስራን ካጠና በኋላ የኢምፕላንት ተከላ ነው ብለው ያሰቡት የወሊድ መከላከያ በተቻለ ፍጥነት ሆስፒታል ሄደው ምርመራ እንዲያደርጉ ሴቶቹን ይጠይቃል ሴቶቹም ምርመራውን ሲያደርጉ በክንዳቸው ቆዳ ስር የተተከለው የወሊድ መከላከያ ሳይሆን እንዲያረግዙ ምክንያት የሆናቸው የሊሊፖፕ ከረሜላ እንጨት መሆኑን ማረጋገጥ ችለዋል ሎፔዝ የማጭበርበር ስራ ውሉ አድሮ መታወቅ መጀመሩን ሲሰማ ቢሰወርም በመጨረሻ በኤል ካስታኖ አካባቢ በአራጓ ግዛት ውስጥ ተይዞ በህገወጥ መንገድ ህክምናን በመስራትና ህጋዊ ሰነዶችን በማጭበርበር ወንጀል ክስ ቀርቦበታል ይህ ታሪክ የሚያስደነክት ቢመስልም በእኛ ሀገር ምን ያህል ሰዎች እንደ ዶክተር ሆነው እንደሚታዩና የህክምና ትምህርት ባይኖራቸውም እንዴት በቀላሉ እንደሚያመልጡ ይናገራል የተወደዳችሁ ተመልካቾቻችን ከይሳት አዲስ አበባ ዋናው ስቱዲዮችን የሰአቱ ዜና በዚ አበቃ ባልደረበ የመቤት አክሎን የሚድነቃቸው ተሾመ በምልክት ቋንቋ ወደ የትጎሳ የከኛ ጋር ቆይታ አድርጓል ስለተከታተላችሁን ከልብ ነው የምናመሰግነው ጥሩ ጊዜ ከይሳት ጋር ሰላም